بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين أما بعد يتودداتشونا يتكبراتشو هي بروغراماتشن تكتاتايوش السلام عليكم ورحمة الله وبركاته يه زواتر كسنيوز كهاموس كاكانو سمن ساعت جمرو በከታ ስርጭት እየቀረበላችሁ የሚገኘው ቁርአንን እንድትናንበብ የተሰኘው የቁርአን ንባብ መማማሪያ ፕሮግራማችን ነው። በዚህ ፕሮግራማችን ቁርአን እንድትናንበብ የተሰኘው የተጅዊድ መማሪያ መጽሐፍን እያብራራን እንገኛለን። እንዲሁም የተወሰኑ ደቂቃዎችን ደግሞ ወይም ደግሞ ግማሹ ክፍለ ጊዜ የተወሰኑ የቁርአን አንቀጾችን እየተማማርን ነው ያሳለፈን የምንገኘው የነበረው። ዛሬ የዕለተ ማክሰኞ ቀጣ ስርጭት ኢንሻአላህ ጀምረናል። የምንማረው የሚሆነው ቢኢድላሂ ተዓላ ከትላንትናው ካቆምበት የምንቀጥለው የሚሆነው እየተማርን የነበረው ሰሞኑን በኑን ሳኪናና ተንዊን አቀራር ዙሪያ ላይ ነበር። ኑን ሳኪናና ተንዊን ከ28ቱ የአረብኛ ፊደላት ጋር በሚመጡበት ጊዜ አራት አይነት አቀራር አላቸው። እነዚህ አራቱ አይነት አቀራሮች እነማን እንደነበሩ እና በዝርዝር ፊደሎቻቸውም ጭምር አቀራራቸውም ጋር እያየን መጥተናል። ከነዚህ ውስጥ ያየናቸው ሶስቱን ህጎችን ለማየት ሞክረናል። የመጀመሪያው አልኢዝሃር፣ ሁለተኛው አልኢድጋም፣ ሶስተኛው አልቀልብ። እነዚህ ሶስቱን ተመልክተናል። የዛሬው ትምህርታችን የሚሆነው ደግሞ አልቀልብ ይሆናል ማለት ነው። ኢንሻአላህ አልኢኽፋ ይሆናል። በትላንትና ሁለት አልኢቅላብ የሚለውን ለማየት ሞክረን ነበር። ቋንቋዊ ትርጓሜው ምን ይመስላል? እንዲሁም ደግሞ የተጅዊድ ምሁራኖች አልቀልብ የሚለውን ቃል ለምንድን ነው የሚፈልጉት የሚለውንም ለማየት ሞክረን ነበር። በመጽሐፋቸውም ላይ አንድ ገጽ 109 ላይ ይገኛል ማለት ነው። በአረብኛ ቋንቋ አልቀልብ የሚባለው መገልበጥ ወይንም ደግሞ ፊቱን ማዞር መቀየር የሚል ትርጓሜን እናገኝለታለን። የተገደበ አይደለም ቋንቋዊ ትርጓሜው። ነገር ግን ወደ ተጅዊድ ምሁራኖች ስንመጣ ግን ከኑን ሳኪን አንዱም ከተንዊን በመቀጠል ባብ የምትመጣ ጊዜ ወይንም ሐርፍ ባ ስትመጣ ኑን ሳኪናን እና በተንዊን የምትገኘዋን ሱኩን የሆነችን ኑን ከባ በፊት ወደ ሚም ቀይሮ ወይም ገልብጦ ማንበብ ማለት ነው። ስለዚህ አሁን አልቀልብ እዚህ ቦታ ላይ የሚፈለገው ሱኩን የሆነችዋን ኑን በተንዊን የምትገኘዋም ትሁን ኑን ሳኪና ማለት ነው ከባ በፊት ወደ ሚም ተቀይሮ የሚነበበውን ለመግለጽ የሚጠቀሙበት ነው። አልቀልብ አንድ ፊደል ብቻ ነው ያለው። ቀደም ብዬ እንደጠቀስኩላችሁ حرف الباء ነው ከ28ቱ የአረብኛ ፊደላት ውስጥ ማለት ነው። ከ28ቱ የአረብኛ ፊደላት ውስጥ የመጀመሪያው 6 ፊደላቶችን ኢዝሃር ይዟል። 6 ፊደላቶችን ደግሞ ኢድጋም ይዟል። ቀሪ አንድ ፊደል ደግሞ አልቀልብ አለው ማለት ነው። ስለዚህ በጠቅላላው ስንት ፊደላቶችን አየን ማለት ነው? 13 ፊደላቶችን ማለት ነው። እኔ 6ቱ ለኢዝሃር፣ 6ቱ ለኢድጋም እና አንድ ለኢቅላብ ማለት ነው። ስለዚህ አልቀልብ አንድ ፊደል ብቻ ነው ያለው። ከኑን ሳኪና እንደውም ከተንዊን በመቀጠል حرف البان በመናገኝበት ጊዜ ኑን ሳኪናና ተንዊንን በግልጽ አናነብም ወይንም አንጨፈልቀውም። ምናደርገው ወደ ሌላ ፊደል ማንነት የምንቀይረው ወደ የት ነው? ወደ ሚም ሱኩን የምንቀይረው። ሚም ሱኩን የነበረችዋን ወደ ሚም ሱኩን መቀየር ማለት ነው። ይሄ የሚሆነው መቼ ነው? ከኑን ሳኪና ወይንም ከተንዊን በመቀጠል حرف الباء በመተመጣበት ጊዜ ማለት ነው። ምሳሌ በትላንትና ሁለት ለማየት ሞክረን ነበር። አሁን 109ኛው ገጽ ላይ ምሳሌ ላይ እንደተቀመጠላችሁ ምሳሌ ለዩን በደልነ ስንል ከኑን ሳኪና ላይ ምን አለ ማለት ነው? ከኑን ሳኪና ላይ حرف الميم ወይም ሚም ሱኩን አለ። እቺ ሚም ሱኩን ወይም ደግሞ ሚም ሱኩን ወደ ሚም ተቀይራ የምትነበብ መሆኗን የሚያመለክት የሆነ ነው። ከኑን ሳኪና በኋላ ማን ስለመጣ? حرف الباء ስለመጣ። ስለዚህ ከኑን ሳኪና በኋላ حرف الباء በሚመጣበት ጊዜ ሚም ሱኩኗ ሚም ማለት ይቀርና ወደ ሚም ሱኩን ትቀየራለች። ይሄ የሚሆነው ቀደም ብዬ እንደጠቀስኩላችሁ ከኑን ሳኪና ወይም ከተንዊን በመቀጠል حرف الباء ሲመጣ ነው ማለት ነው። طيب ስለዚህ ምን ይሆናል? ሚ የነበረው ሚ ይሆናል። ሶስተኛው የኑን ሳኪናና የተንዊን አቀራር ወደ ሚም ተቀይረው ወደ ሚም ተገልብጠው ይነበባሉ ማለት ነው።
ይህ ህግ የሚያልቀው ደግሞ ከሩኒሳ ኪናውም ከተም በመቀጠል የመጣው ፊደል ባ ሆኖ ካገኘን በቀጥታ ከባ በፊት ወይም ባ ከማንበባችን በፊት ሚ የነበረውን ድምጽ ወደ ሚም እንቀይረዋለን። ልክ ወደ ሚም ከተቀየረ በኋላ ደግሞ ወደ ሚም አያይዘን ለማንበቡ ሌላ ህግ ነው የሚፈለግብን። እኛ ጋር ሚ የነበረችዋን ወደ ሚም መቀየራችን ነው ከሩኒሳ ኪናውም ከተም በመቀጠል ሐርፈል ባ በሚመጣበት ጊዜ ማለት ነው። طيب ግልጽ ይሆንላችሁ ይመስለኛል። በቀላሉ ለመደየትም በሙስሐፍ ውስጥ ማለት ነው ራሱ የሆነ ምልክት አለው። ይሄ ኢቅላብ ነው። ይሄ ኢቅላብ ተደርጎ የሚነበብ ነው ብለን በቀላሉ ምልክቱን ብቻ በማየት የምንገልጽበት ሂደት አለ። እሱ ምንድነው? ከሚም ሱኩን ላይ የሚም ትንሽ የሚም ያስቀምጥባታል ራክሲዋ ጋር። ልክ ከሚም ላይ በትንሽ የተጻፈችን በሚም ካገኘን ሚም ካገኘን ምንድነው ማለት ነው ያ ሚም ሱኩን ወደ ሚም ተቀይሮ የሚነበብ መሆኑን የሚሆናል ያመላክታል ማለት ነው። ስለዚህ ሌላ ቀጣይ ያለው ፊደል ወይም ከሱ በመቀጠል ያለው ፊደል ማየት አይጠበቅብንም። ሙኑ እዚህ ላይ እንደምትመለከቱት ለዩም በደነ ስንል ምንድን አለ ካኑ ላይ የትንሽ የሚም ጽሑፍ እናገኛለን ወይም ደግሞ በትንሽ የተጻፈችን ሚም እናገኛለን። ስለዚህ ምንድነው ማለት ነው ሙኑ ወደ ሚም ተቀይራ የምትነበብ መሆኗን የሚያመላክት ነው ማለት ነው። ተኑኑም ላይ ብትመለከቱ ልክ እንደዚያው ነው። ለነስፋን ስንል ምን አለ ተኑኑ ፈትሐተይን ሁለት ፈትሐ አይደለም የምናገኘው አንድ ፈትሐና ትንሽ የሚም የውመ ኢዚን ቢጀሃነም የሚለውም ላይ ከስራና ትንሽ የሚም በማም ልክ እንደዚያው በማና ትንሽ የሚም ካገኘን ይህ ተኑኑ ወደ ሚም ተቀይሮ ወይንም በተኑኑ የምናገኛትን ሱኩን የሆነችዋን ኑን ወደ ሚም ተቀይራ ትነበባለች የሚል መልእክትን የሚያስተላልፍ ነው። ስለዚህ በምንድነው ማለት ነው ኑን ሱኩን ላይ የሚም ትንሽ የሚም እናገኛለን ተኑኑም ላይ ልክ እንደዚያው ትንሽ የሚምን እናገኛለን ፈትሐና ከስራ በማ ጋር ማለት ነው። طيب ይሄ በትላንትናው ለተመልከተ ነው የነበረው ማለት ነው። ሌላ መሳሪያዎችን በስፋት ዳስዋል እስከ ገጽ 111 ድረስ ያለውን ብታነቡት መልካም ነው። አራተኛው የሩኒሳ ኪናና የተና አቀራሪ ሆነው አልኢኽፋ ነው። አራተኛው አልኢኽፋ ነው። አልኢኽፋ የ ኑኒሳኪና እና የተንዊን አራተኛው አቀራራቸው ነው። እንግዲህ ኑኒሳኪና እና ተንዊን ስንት አቀራሮች ነው ያሉት ያልኑ? አራት አይነት አቀራር ነው ያልኑ። አንደኛው አቀራር ኢዝሃር ወይም ግልጽ ተደርጋ ግልጽ ተደርገው ይነበባሉ። ሁለተኛው ተጨፍልቀው ወደሚቀጥለው ፊደል ተውጠው ተጨፍልቀው ይነበባሉ። ሶስተኛው ወደ ሚም ተለውጠው ይነበባሉ ወደ ሚም ሱኩን። አራተኛው ደግሞ ተሸሽገው ወደሚቀጥለው ፊደል ይሸሸጋሉ ተሸሽገው ይነበባሉ። ስለዚህ የአራተኛው አቀራር አልኢኽፋ ወይም መሸሸግ ነው። طيب አልኢኽፋ ስንት ፊደላቶች አሉት? በቅድሚያ አልኢኽፋ ምን ማለት ነው? ስንት ፊደላቶች አሉት? እንደውም ደግሞ አነባበቡ በምን መልኩ ነው የሚለውን ዛሬ የምናነሳው ነው የሚሆነው። አልኢኽፋ በቋንቋ ደረጃ አሰትር መሸሸግ የሚል ትርጓሜን እናገኝለታለን። መሸሸግ መደበቅ የሚባለው የሚለውን ቋንቋዊ ትርጓሜን ይሰጠናል። ይህ የተገደበ አይደለም በቋንቋ ትርጓሜ ማለት ነው። ወደ ተጅዊድ ምሁራኖች ስንመጣ ግን ኑን ሳኪና ወይንም ተንዊንን በኢዝሃርና በኢድጋም መካከል በሆነ ባህሪ ጉናን በመጠቀም ፊደሉን ሳናጠብቅ ወይም ሳንሸዳ ሳናደርግ ደብቀን ወይም ሸሽገን ማንበብ ማለት ነው። ይሄ ባህሪ በሁለት ባህሪ መካከል ያለ የሆነ ነው። ማለትም በግልጽ በምናነበውና ጨፍልቀን በምናነበው መካከል ግልጽም አድርገን አናነበውም ጨፍልቀንም አናነበውም። የግልጽ ተቃራኒ መጨፍለቅ ነው አይደለ? የግልጽ ተቃራኒ መጨፍለቅ ነው። ስለዚህ ግልጽም ሳናደርግ ጨፍልቀንም ሳይሆን በሁለቱ መካከል ባለ ባህሪ አነበብን ማለት ምንድነው? ይሄ ኢኽፋ አደረግን ማለት ነው። ስለዚህ የተጅዊድ ምሁራኖች አልኢኽፋ የሚለውን ቃል የሚጠቀሙት በሁለቱ በኢዝሃርና በኢድጋም ባህሪ መካከል ስናነበው ነው ማለት ነው። ስለዚህ በኢዝሃርና በኢድጋም ባህሪ መካከል የምናነበው የንባብን ሂደት ምን ብለው ይጠሩታል? ምን ብለው ይሰይሙታል? አልኢኽፋ ብለው ይሰይሙታል ማለት ነው። طيب ስለዚህ አልኢኽፋ መሸሸግ የሚለውን ይወክልልናል ማለት ነው። የሚሆነው ወደ ተጅዊድ ምሁራኖች ስንገድበው ወይም ሲገደብ ምን ይሆናል? በኢዝሃርና በኢድጋም
ባህሪ መካከል የሚነበብ የሆነ ማለት ነው። طيب ይሄን ስናደርግ ታዲያ አናጠብቀውም። ካጠበቅነው ምንድን ነው የሚሆነው? ኢድጋም ነው የሚሆነው። ሌላው እንደገና ጉናንም መጠቀም ያስፈልጋል ማለት ነው። طيب እነሱም ምሳሌው ላይ ይበልጥ ግልጽ ይሆንላችኋል። አራተኛው አንባበብ ይሄው አልኢኽፋ ነው። ኑን ሳኪና ላይ ተም ማለት ነው። ኑን ሳኪና እንዲሁም በተም የምትገኘው ኑን ሳኪና እንዲደበቁ ወይም እንዲሸሸጉ የሚያደርጉ ፊደላቶች 15 ናቸው ይለናል። እንግዲህ ስንት ነበር የተመለከትነው? ኑን ሳኪና እና ተንዊን ከ28ቱ የአረብኛ ፊደላት ጋር እንዴ 29 አይደል እንዴ እየተባልን የተማርነው እስካሁን ለምን 28 ሆኑ የሚል ጥያቄ በአምሯቹ ጋር ሊመጣ ይችላል። ነገር ግን 28 ያደረግነው አሊፍን አስወግደናት ነው። ምክንያቱም አሊፍ لا تكون الا ساكنه ولا يكون ما قبلها الا مفتوحه አሊፍ ስኩን የምትሆነው ቀድማትም ፈትሐ የሆነ ፊደል ቢሆን እንጂ ከዛ ውጭ ሆና የምትገኝ አይደለችም። ስለዚህ አሊፍ ከሌሎቹ ፊደላት ይወጣሉ። ምክንያቱም ከስኩን ቀጥሎ ስኩን አይደለም መምጣት ያለበት። ከስኩን ቀጥሎ እነዚህ ሙትሐሪክ የሆኑ ተነባቢ ፊደላት ናቸው መምጣት ያለባቸው። ስለዚህ ከኑን ሳኪና ወይንም በተን ከምትገኙ አኑን ሳኪና ወይም ከተን ቀጥሎ ማለት ነው 28ቱ ፊደላቶችን የምንይዘው። ስለዚህ ከኑን ሳኪና እንዲሁም ከተን በመቀጠል 28ቱ ፊደላቶች በሚመጡበት ጊዜ በአራት ነው የከፈነው። ለኢዝሃር 6 ፊደላቶችን ወስደናል። እነሱም አልሐምዝ ወልሃ አልዓይን ወልሃ አልገይን ወልኻ 6ቱ የጉሮሮ ፊደላቶች ሁሩፍ አልሐልቂያ ይባላሉ። ሁለተኛ የኢድጋምን የርሙኑን አው የርማሉን በሚሉት በሚለው ቃል ውስጥ ተካቶ የሚገኙ 6 ፊደላቶች ወስደናል። ስንት ሆነ? ለኢዝሃር 6 ለኢድጋም 6 12 ሆነ ማለት ነው። እንዲሁም قبل قليل ከተወሰኑ ቆይታ በፊት የተመለከትነው ደግሞ የኢቅላብ ነው። ኢቅላብ ደግሞ ስንት ፊደል ነው ያለው? አንድ ፊደል ብቻ ነው ያለው። እሱም ሐርፈል ባ ማለት ነው። ስለዚህ ምን አለ ማለት ነው? ይዛሃር አለ፣ ኢድጋም አለ፣ ኢቅላብ አለ። እነዚህ 3ቱም ህጎች ስንት ፊደላቶችን ነው የምናገኘው? 13 ፊደላቶችን ማለት ነው። طيب ከ28ቱ ውስጥ 13ቱ ሰናናሳ ስንት ይቀራል? 15 ይቀራል። ስለዚህ የቀረን ደግሞ አንድ ህግ ብቻ ነው። እሱም አልኢኽፋ። ስለዚህ ምንድን ነው የሚሆነው ማለት ነው? የመጨረሻው የኢኽፋ ፊደላት ስንት ናቸው? 15 ናቸው ማለት ነው። ለክ እዚህ ላይ እንደተቀመጠው 15 ናቸው። 15ቱ ፊደላት የማን ፊደላት ናቸው? የኢኽፋ ፊደላት ናቸው። ስለዚህ 15ቱን መሸምደድ ትንሽ ከበድ ስለሚል ወይም ብዛት ስላላቸው መሆን ያለበት ምንድን ነው? ከዚህ በፊት ያሉትን የኢዝሃር 6 ናቸው ቀላል ናቸው፣ የኢድጋም 6 ናቸው ቀላል ናቸው፣ የኢቅላብ አንድ ነው ቀላል ነው። ስለዚህ እነዚህን የሶስቱን ህጎችን ፊደላት ማወቅ ነው። ከዚያ በኋላ ያለውን ባናፍዘውም ችግር የለውም። ከነዚህ ወይም ከያዝናቸው ከ13ቱ ፊደላት ውጭ አሉት የኢኽፋ ፊደል ናቸው ብለን መያዝ ስለምንችል ማለት ነው። طيب ፊደሎቹን በእንትን በልኩ በግጥም መልኩ ያስቀምጡታል። صيف ذاتنا كم جاد شخص قد سما دم طيبا زيد فيه توقن ضع ظالما በሚለው አብያት ላይ ያስቀምጧቸዋል። እነዚህ የመጀመሪያዎቹ ፊደላት የኢኽፋ ፊደላት ናቸው። صيف سنل صاد አለ፣ ذا سنل حرف الذال አለ፣ ثنا سنل ثاء አለ፣ كم كاف አለ፣ جاد سنل جيم አለ፣ شخص شين አለ፣ قد قاف አለ፣ سما سنل ደግሞ سين አለ፣ ዶም حرف الدال على طيبا قال زيد زي على في فال توقع سنل حرف التاء على ضاء سنل حرف الضاد ضاري ما سنل حرف الضاء على ስለዚህ እነዚህ የመጀመሪያዎቹ ፊደላት የማን ፊደላት ናቸው? የኢኽፋ ፊደላት ናቸው። ያው ማዝ ካፈለግን በዚህ መልኩ صيف ثلاثه كم جاد شخص قد سما دم طيبا زيد في توقع ضاء ضاري ما በሚለው በዚህ መልኩ በቀላሉ መያዝ እንችላለን። የመጀመሪያዎቹ ፊደላት የኢኽፋ ፊደላት ናቸው ማለት ነው። طيب በታች በኩል ያወጣቸዋል። ሳድ ዛል ታ ካፍ ጂም ሺን ቃፍ ሲን ዳል ጣ ዛይ ፋ ታ ባድ እና ዋ ናቸው። እነዚህ 15ቱ ፊደላት የኢኽፋ ፊደላት ናቸው ማለት ነው። ከኑን ሳኪና እንዲሁም ከተኑን በመቀጠል እነዚህ 15ቱ ፊደላት ወይም ከነዚህ 15ቱ ፊደላት አንዱን ካገኘን ኑን ሳኪናና ተኑን ወይም በተኑን የምትገኘው ኑን ሳኪና ወደ እነዚህ ፊደላት ሸሽገን የምናነበው ስለዚህ ምሳሌዎቹን ስንመለከት ቢኢዝኒላህ ግልጽ ይሆንላችኋል። طيب
ምሳሌዎቹን የተወሰኑትን እንመለከታለን። በርከት ያሉ 15 ፊደላት ስለሆኑ በ15ቱም ላይ ምሳሌዎች ተቀምጧል። እነሱ ምሳሌዎችን ኢንሻአላህ በእናንተ ይበልጥ ተከታተሏቸው ማለት ነው። طيب ፊደላትን አስቀምጧል በቅደም ተከተል። እንዲሁም ደግሞ ኑን ሳኪናና የኢኽፋእን ፊደላት በአንድ ከሊማ ተጣምረው እናገኛቸዋለን አንድ ትርጉም ባለው ቃል ላይ። እንዲሁም ደግሞ በሁለት ከሊማ ተለያይተውም ልናገኝ እንችላለን። በሁለት ከሊማ ስንል አኽዋት ምንድነው? ከመጀመሪያው ቃል መጨረሻ የሆነው ፊደል ኑን ሳኪና ሆኖ ሁለተኛው ቃል የመጀመሪያው ፊደል ደግሞ ምንድነው? የኢኽፋ ፊደል ማለት ነው። በሁለት ከሊማ ስንል በአንድ ከሊማ ስንል ደግሞ በአንድ ከሊማ አንድ ትርጉም ባለው ቃል ላይ ማለት ነው። በዚህም ቃል ኑን ሳኪናን አግኝተን ከኑን ሳኪና በመቀጠል የመጣውን ፊደል የኢኽፋ ፊደል ስናገኘው በአንድ ከሊማ ተሰባስቦ አገኘን ማለት ነው። በሁለት ከሊማ ተነጣጥሎ ያለው ደግሞ ቀደም ብለን ያየነው ነው። ምሳሌ በአንድ ቃል ላይ በሳድ ምሳሌ ሱረቱ ሸርህ 7ኛው አንቀጽ ላይ ፈንሳብ ይላል። ፈንሳብ ስንል ከኑን ሳኪና በኋላ ማን ነው የመጣው? ሳድ ነው። ፈንሳብ የሚለው አንድ ከሊማ ነው። አንድ ከሊማ ነው። ስለዚህ በዚህ ከሊማ حرፈ ኑን እና ሳድ ወይ ኑን ሳኪና እና ሳድን ተሰባስበው አግኝተናል። ይህ ማለት ነው በአንድ ከሊማ ስንል። ሁለተኛው እንደገና በሁለት ከሊማ ስንል ደግሞ ምን ማለታችን ነው? በመጀመሪያው ከሊማ መጨረሻ ኑን ሳኪና ሆኖ በሁለተኛው ከሊማ የመጀመሪያ ፊደል የኢኽፋ ፊደል ሆኖ ሲመጣ ነው ነበር ያለው። እዚህም ላይ እንደምትመለከቱት በሁለት ቃል አሶላቲሂም ስንል አን የሚለው አንድ ከሊማ ነው። አን በሚለው መጨረሻው ማን ነው? ኑን ሳኪና ጣራፍ ላይ እናገኘዋለን። ሶላቲሂም ስንል በሶላቲሂም የሚለው አንድ ከሊማ ነው። በዚህ ከሊማ የመጀመሪያው ፊደል ማን ነው? حرፈ الصاد ነው። ሳድ ማን ፊደል ነው? የኢኽፋ ፊደል ነው። ስለዚህ ኑን ሳኪናን እና የኢኽፋእን ፊደላት በአንድም ከሊማ ተሰባስበው እናገኛለን። ልክ እንደ ፈንሳብ በሁለት ከሊማም ተለያይቶ እናገኛለን። ልክ እንደ አን ሶላቲሂም ተግባባን። ይሄን ነው። طيب እንደዚህ ከሆነ እስካሁን ያየናቸው ኢዝሃብ ኢቅላብ እና ኢኽፋ ኑን ሳኪና እና ፊደሎቻቸው በአንድም ከሊማ በሁለትም ከሊማ ይገኛሉ። ነገር ግን አልኢድጋም ኑን ሳኪና እና የኢድጋም ፊደላት በሁለት ከሊማ ነው መምጣት ያለባቸው ብለናል። በአንድ ከሊማ አይገኙም። ስለዚህ ይሄንን ልብ በሉ ፈተና ላይ ስለምናመጣው በደንብ ኢንሻአላህ እንድትለዩት ነው። طيب ሌላው በተንዊን በሁሉም ህጎች ላይ መጨረሻ በከሊማው መጨረሻ ላይ ስለሆነ የሚመጣው ምንድነው ማለት ነው? የግድ በሁለት ከሊማ ተነጣጥሎ ነው የሚመጣው። ምክንያቱም ተንዊን በስም መጨረሻ ላይ ስለሆነ ተጨምሮ የሚመጣው ዛኢዳም ነው መጨረሻም ላይ ነው የሚመጣው። መካከላው ደግሞ ጣራፍ ላይ ሽስሙ መካከል ላይ አናገኘው። የግድ ምን መሆን አለበት? ጣራፍ ላይ መጨረሻ ላይ መሆን አለበት። እንዲሁም በስም መጨረሻም ላይ ሊሆን ይገባል። طيب مثال بتروني ان سوره الفجر 22 انقص لاي صفا صفا الى اذا صفا سنل فراي تنوين الله كتنوين بوحدا يمطو فيدل ما انه وين بمقتل يمطو ما انه حرف الصاد نو صاد ما فيدل نو يا اخفاء فيدل نو سلازي بتنون يمتغنيوال سكوني هولچن نون ود صاد ኢኽፋ አድርገና ነባለን። ልብ በሉ አሁን በአንድ ከሊማና በሁለት ከሊማ የሚለውን ነው የተመለከትነው። አነባበቡ አሽጋሽጋችን በምን መልኩ ነው የሚለውን መገንዘብ ያስፈልጋል። ምሳሌ ፈንሳብ ስንል ፈን ሳብ ካልን ኢዝሃብ ነው የሚሆነው። ልብ በሉ ፈን ሳብ ካልን ይሄ ኢዝሃብ ነው። ኑኑን ገጽ አድርገነዋል ማለት ነው። ሁለተኛ ፈሳብ ካልን ፈሳብ ካልን ሳድን ካጠበቅ ነው ኑኑን ወደ ሳድ ምን አደረግነው ማለት ነው? ኢድጋም አደረግነው ማለት ነው። ስለዚህ በሁለቱ ባህሪ መካከል ነው አይደለ ያለው ታሪፉን። ኢኽፋ ማለት በሁለቱ በኢዛርና በኢድጋም መካከል ነው ያለው። ስለዚህ ግልጽም ሳናደርግ እንዲሁም ደግሞ ሳንጨፈልቅ ወይም ሳናጠብቅ የምናነበው የንባብ ሂደት ኢኽፋ ተብሎ ይጠራል። ወደ ኢዛር ቀረብ ያለ እናገኘዋለን፣ ወደ ኢድጋም ቀረብ ብሎ እናገኘዋለን። ያኔ በሁለቱ መካከል ፈንሳብ እዚህ ላይ ልብ በሉ። ሌላው አንሳላቲ ይሄ ሲወፍር ይታያቸው አይደለ? ይወፍራል። ይህንን መጨረሻ ላይ እንመጣበታለን። ሁለተኛ ምሳሌ
فأنذرتكم سمن كنون الساكنة أبوها لذال لو فأنذرتكم عند الكلمة لو كنون الساكنة أبوها لذال حرف الذال سلامتا ذال إيمان في دلو يإخفى في دلو من الساكنة وده ذال إخفى رقلنا نبالن بهنا الكلمة من ذكراها من أولي من عند الكلمة لو ذكراها للأن يا كلمة لو سورة النازعات الرسول تنوان كتلي جنيل نارا ذات لهب من أولي نارا تنوين الناقين لنا رالي ذات لهب سن الحرف الذال يإخفى في لنو تنوين نارا ذات لهب بلن قلت أنا لقوم نارا ذات لهب بلن نبالن حرف الثاء والأنثى من أم لي كانوا ساكن أبوها لحرف الثاء ريمتو كانوا ساكن أبوها لحرف الثاء سلامتو ثاء إخفى في لسلولج من ساكن وان وده ثاء من أرقلنا نبالن إخفى أرقلنا نبالن فأما من ثقلت سن لهم سورة القارعة سدستان يوان قدس لي من ثقلت سن المن عند الكلمان من ساكن الله كذا أبوها لحرف الثاء يإخفى في لنو مطاع ثم أمين أمين أم لا يبتايد من دلنو مطاع تنوين لك الزبوها لا ثاء لا ثاء من في دلنو يا إخفى في دلنو بتنوين متقينو عن سكوني هنا تشوى النون ودى ثاء إخفى أرقلنا نبالن حرف الكاف أنكالا وجحيما سنل المزم من أسرار تنوان قدسلي أنكالا سنل كانوا يساكن أبوها لحرف الكاني حرف الكاف ليمتو حرف الكاف يمان في دلنو يا إخفى في دلنو سلزي من يساكنا ودا كاف إخفى رقنا نبوها لن أنكالا أنكالا وجحيما بزمن كل ببال ليلة سورة القدر أردت أن ينقذ لي من كل أمر سل من كل من ساكنا لك السبوها لا حرف الكاف ريمتا وحرف الكاف من في دلو يا إخفاء في دلو سلازي من كل بلنا ننبوهم من كل بلنا ننبوهم سننبوه من كل بزمن كل ببال ليلة كراما كاتبين سورة الانفطار لي كتن بها لي متافيد المانو حرف الكاف لو كافي من في دنو يا إخفاء في دنو سرزي تنوينون ودا كاف إخفاء أرجل أن رب والل ما دتنو طيب زين أيون يجينا تشوهنهم بإخفاء أرجل እንዴት እንደምናነበው ደግሞ ኢኽፋ የሚሆኑ ትምሳሌዎችን በአንድ ቃል በሁለት ቃል በሚሳኪና እንዲሁም በተንነ የተመረከተ ነው የኢኽፋ ድራረጉ ምሳሌ አንካለ ስንል አንካለን ካልን ይዛር ነው የሚሆነው ትክክል አይደለም አንካለን ካልን ሁለተኛው እንደገና ደግሞ አካለን ካልን ካፍን ካጠበቅነው አሁንም ትክክል አይደለም መሆን ያለበት በሁለቱ መካከል ግልጽ በማድረግና በመጨፍለቅ መካከል የሚነበብ ይሆነ ነው ስለዚህ አንካለን ካፍን አላጠበቅኩትም ሁለተኛ ኑኑ ግልጽ አልሆነም ይህን በመናደርግበት ጊዜ ምን ሆናል ማለት ነው ኢኽፋ ይሆናል ማለት ነው ካላጠበቅነው ፊደሉን ኑኑ ግልጽ ካላደረግነው ምን ሆናል ማለት ነው ኢኽፋ ይሆና ተሸሸገን እንለዋለን ማለት ነው أنكالاً أياتوت أنكالاً وجحيماً سنل من هنا المالتنو كافال تبك أم مالتنو طيب نونم يظهر على هونم سنزي يهان نباب بحيدة من النلوالن إخفال نلوالن لين أن يو يظهر كما قلت كما درقار من النانبو يتوصل زيجيت من النالن أن سنل بخيشم يميوت أو غنى وينم زيما يقد من مهنا اللبت قلت مهنا اللبت ያሹት በአፍንጫ ቀዳለ የሚወጣው የሆነው ዜማ እናስተናግዳለን ስናነብ ማለት ነው ስለዚህ አንካለን ብለን እናነባለን ሚኩሊ አምር ሚለውም ላይ ልክ እንደዚያው በዚህ መልኩ እናነባለን ኪራማን ካቲቢን በዚህ መልኩ እናነባለን ኢንሻአላህ ሌላው እናያቸዋሉ በአንድ ከሊማ በሁለት ከሊማ ያየነው ነው ገጽ 114 ላይ ታገኙታላችሁ ሌላው እንደገና እንደማስገንዘብ የሚያስቀምጣለን ኒሳኪናና ተንዊን ኢኽፋ በማድረግ ጊዜ ወደ ኢኽፋ ፊደሎች መውጫ ቀረብ በማለት ጉና ካደረግን በኋላ ከዚያ በቀጥታ የኢኽፋ ፊደላቶችን ማንበብ ይኖርብናል በተለይ የሚወፍሩ ፊደላቶች ከሆኑ የሚመጡት ወደ መውጫ ቦታቸው ቀረብ በማለት ጉናውን ፊደሉንም አወፈረን ማንበብ ይኖርብናል ይላል طيب ይህ የሚሆነው ከሚወፍሩ ፊደላት ማለትም ኑን ሳኪና ወይም ተንዊን
የሚወፈር ከነሱ በኋላ የሚወፈር ፊደላት ከሆነ የመጣው ከሚወፈር ፊደላት ውስጥ አንዱ ከሆነ የመጣው ሁና ምን ይሆናል? ይወፍራል። ምሳሌ እንዳየነው መጀመሪያ ላይ በምሳሌው ላይ ፈሶብ ስንል ፈሶብ አንልም። حرف الصاد حرف مستعين ነው። የስቲዕላነት ባህሪ ያለው ስቲዕላ ደግሞ يقابلها التفخيم ምን ያደርጋል? إخفاء إيش اسمه تفخيم ينتمي له يكتره سلزي استعلانة بحرية اللاتو في دلات يجد من مهنا اللباتشو موفر يتبك باتشو يهنن بحرية اندايات ومالتنو سلزي يهنن قوامي مسارتهو بحرية اللاتو سلهونا انداي قوادر من هنا كانون ساكي وانكتن بوحالا بميمت أب بميمت وباتجيزي غنان ودن السكر بارغن سلهونا يمن ششكو يوفر المالتنو ስለዚህ ተናነበው ፈሶብ ሳይሆን ወደን መቃናት ሳይሆን ምሆነም እንደው ፈሶብ አያችሁት ፈን በግልጽ ተልቂቅ አድርገን ካነበብን በኋላ ፈሶብ ብለን አወፍረና ነበዋለን። ስለዚህ ያ ማለት ሁናው ይወፍራል ማለት ነው። ለምን? የሚቀጥለው ፊደል የሚወፍር ፊደል ስለሆነ ማለት ነው። ምሳሌ ላይ حرف الضاد ላይ አምጥቶታል መንቡድ ስንል መንቡድ ካልን يعني لحن خفي بيሆንም ግን እንደኔ መንቡድ ስንል ናቂስ የሆነ ነው። በንባባችን ላይ ትንሽ يعني መስተካከል ያለበት የሆነ ነው። ትርጉሙ ያበላሽዋል ማለት ሳይሆን ግን መስተካከል ያለበት የሆነ ስህተት ነው። ስለዚህ መንቡድ ስንል ባድ ባህሪውን ጠብቆ እንዲነበብ ይሆናል። ኢላም ዩንዳሪያ አንሰላቲሂም ሶፋን ሶፋ አያችሁት? አፍረን እናነባዋለን። ምን ያሉ ሼክ ስሙዲ በዚህ ጉዳይ ላይ ሲናገሩ ረሂመሁላህ وتتبع الالف ما قبلها والعكس في الغن الف لال طيب طيب እዚ ላይ ምንድነው በغና ላይ የተመለከተው አለ። እዚ ላይ ደግሞ በኢኽፋ ላይ ደግሞ የሚከተለውን አስቀምጣዋል። الف በغና ጊዜ ምንድን ነበር? ምትም የቀድማት የመጣውን ፊደል ነበር። ቀድማት ከመጣ የመጣውን ፊደል መስረት አድርጋ ነበር የምትወፈረው ማለት ነው። ምሳሌ ከስቲዕላነት ባህሪ ካላቸው ፊደላት በኋላ አሪፍ ሱኩን በመናገኝበት ጊዜ ወይም አሪፍ መድ በመናገኝበት ጊዜ ተወፍራለች ቀድማት በመጣው ማለት ነው። በዚህ በሁና ላይ ደግሞ ስንመጣ ደግሞ እንደገና በዚህ በኢኽፋ ላይ ስንመጣ ደግሞ አክስ ነው። ያኒ ከሷ ቀጥሎ የመጣው ፊደል ከሷ ቀድሞ ያለው ሳይሆን ከሷ ቀጥሎ የመጣው ፊደል የሚወፍር ከሆነ ሁና ተወፍራት ነበር። ስለዚህ የአሊፍ ተቀራኒ ነች ማለት ነው። የአሊፍ ተቀራኒ ነች። ስለዚህ በሁና በተመለከተ ምንድነው የሚሆነው? በዚህኛው ተቀራኒ ነው። ሁና እና አሊፍ ያላቸው ልዩነት በመወፈርና በመቅጠን ዙሪያ ላይ ማለት ነው። ስለዚህ እነዚህን ይመሰላሉ። ሌላው በኢድጋምና በኢኽፋ መካከል እንደ ሩቲኑ ጀዘሪ ረህመቱላሂ አለይሂ አንሽሩ في قراءة عشر በተሰኘው ኪታባቸው ላይ قال والفرق عند القراء والنحويين بين المخفي والمدغم ان المخفي مخفف والمدغم مشدد انتهى كلامه رحمه الله تعالى. ስለዚህ የኢኽፋ እና የኢድጋም ልዩነታቸው መጥበቅና ለመጥበቅ ነው። እዚህ ላይ እንደምታዩት አነ المخفيه مخفف والمدغم مشدد በቃ በዚህ መልኩ በቀላሉ መለየት እንችላለን ማለት ነው። ኢኽፋ ላይ ሸዳ ይሆንም ሸዳ ይሆንም ኢድጋም ላይ ደግሞ ሸዳ ይሆናል ፊደሉ ማለት ነው። ስለዚህ ምንድነው ማለት በቀላሉ በዚህ መልኩ እንለየዋለን የኢኽፋና የኢድጋም ልዩነት ማለት ነው። ኢንሻአላህ ገጽ 115 ላይ አለ። ይበልጥ እሱን ብታነቡት ግልጽ ይሆንላችኋል። የረፍት ሰዓታችን ተቃርቧል ደርሷል። ኢንሻአላህ ካፍታ ቆይታ በኋላ ተመልሰን የምንቀጥል የሚሆነው ፕሮግራማችን አላለቀም። እስከ ፕሮግራማችን ፍጻሜ